ለምክር ቤት አባላት የተሰጣቸው ስልጠና ኃላፊነታቸውን በተገቡ እንዲገነዘቡ እንደሚረዳ የክልሉ ምክር ቤት ምክትል አፈ ጉባኤ አቶ ዘነበ ዘርፉ ገልጸዋል። አባላቱ ሀገሪቱን የሚመለከተውን የፖለቲካ ስርዓት ላይም ስልጠናው ይሰጣል፣ ግንዛቤም ይፈጥራል ብለዋል። ምክር ቤቱ በራሱ የራሱ ኃላፊነትና ተግባር ምን እንደሆነ ለይቶ ማወቅ አለበት። የእሱን ኃላፊነት ለይቶ ካወቀ በኋላ ነው ተግባራቱን በአግባቡ ሊያከናውን እና ሊፈጽም የሚችለው። ስለዚህ ይህንን ምክር ቤት በፓርላማ አሰራርና ስርዓት ዙሪያ ምን ማድረግ እንዳለበት፣ ምን መሆን እንዳለበት፣ እንዴት መራመድ እንዳለበት ሰፊ ግንዛቤ እንዲያገኝ ታስቦ የተዘጋጀ ነው። በሌሎች ሀገሮች ያሉ ተሞክሮዎች ምን ይመስላሉ? በሌሎች ሀገሮች ያለው ተሞክሮስ ወደ እኛ ስናመጣ ደግሞ እኛ የትኞችን ነው የምንከተለው የሚለውን ከእኛ ሀገር ተጨባጭ ሁኔታ ጋር በማያያዝና የህዝባችን ሁኔታና የእድገት ደረጃ ግንዛቤ ውስጥ በማስገባት ከዛም ደርፎ የምንከተለውን የፖለቲካ ስርዓትን መሰረት በማድረግ በዛው ልክ ስልጠናው እየተሰጠ እንደሆነ ነው አሁን በይፋ ተጀምሯል። የፓርላመንታሪ ስርዓትና የዲሞክራሲ ስርዓት ግንባታ በሚል ርዕስ ለምክር ቤት አባላት ስልጠና የሰጡት በህዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ኃላፊ ዶክተር ሄኖክ ስዩም የምክር ቤት አሰራር ዲሞክራሲያዊ መርሆችን መሰረት ማድረግ እንደሚገባውም ገልጸዋል። የምክር ቤት አሰራሮች ሁልጊዜም ዲሞክራሲያዊ መርሆችን መሰረት ያደረጉ ናቸው። ስለዚህ የዲሞክራሲ መርሆች ብቻ አይደሉም፣ አሰራሮችንም እንደዚሁ መሰረት ያደርጋል። ስለዚህ ምክር ቤት ሁለት ምሰሶዎች አሉት ማለት ነው። ስራዎች ይሰራ አንደኛ የዲሞክራሲ መርሆች እንደ አንድ ምሰሶ እና በሁለተኛ ደግሞ እንደ አሰራር የዲሞክራሲ መርህ ላይ ቆመን አሰራሮቻችንን ዲዛይን እናደርጋለን ማለት ነው። እነኚህ የዲሞክራሲ መርሆችና የፓርላማ ኃላፊነትን በአግባቡ ተፈጻሚ እንዲሆን የማድረግ ግብ ያላቸው አሰራሮች የምክር ቤቱን ተልእኮና ዓላማ ለማስፈጸም የሚረዱ መሆን አለባቸው። የተለያዩ ዓለም ሀገራት መሰረት ያደረገ የስልጠና ሰነድ መሆኑን የተናገሩት ዶክተር ሄኖክ የምክር ቤት አባላት የሰጣቸውን ስልጠናና ኃላፊነት በተገቢው ሊወጡ የሚችሉ የቡድን ስራ በተገቢው መተግበር ሲችሉ መሆኑን በስልጠና መርሃ ግብሩ ላይ ገልጸዋል። በሁሉም ሀገራት ልምድ፣ በነገራችን ላይ ይህንን ዶኩመንት ስናዘጋጅ የብዙ ሀገራት ልምድ ነው ለመዳሰስ የሞከር ነው። የምክር ቤትን ጀምሮ ከተባሉት ከነ እንግሊዝ ጀምሮ እስከ አፍሪካ፣ ደቡብ አፍሪካ፣ ናይጄሪያ ድረስ ለማየት ሞክረናል። እንዴት ነው የሚሰሩት የሚለውን ወደ አሜሪካ፣ ካናዳ እንዴት ነው የሚሰሩት፣ ጀርመን፣ አውሮፓ ውስጥ እንዴት ነው የሚሰሩት የሚሉት ነገሮች ለማየት ሞክረናል። እና የእነዚህ ሀገራት ልምድ እንደሚያሳየው ተመርጦ መንግስት የመሰረተ ፓርቲ አላማዎቹን ከሚያሳካባቸው የመንግስት ተቋማት አንዱ ነው። ዋነኛው ደግሞ ምክር ቤት ነው። ነገር ግን አንድ አባል ተመርጦ ምክር ቤት ሲገባ በተናጠል የሚሰራው ነገር የለም። ቅድም እንዳልኩት ምክር ቤት የሚለው ቃል ወይም ደግሞ ፓርላማ የሚለው ቃል መወያየትን፣ መመካከርን፣ መነጋገርን የሚያሳይ ነው። ስለዚህ ለመነጋገር፣ ለመወያየት ና ለመወሰን አንድ ሰው ብቻውን ማድረግ አይችልም። ስለዚህ የምክር ቤት ስራ በተናጠል የሚሰራ ስራ አይደለም። በቡድን በጋራ በህብረት የሚሰራ ስራ ነው የምክር ቤት ስራ። ስለዚህ እያንዳንዱ አባል የተናጠል ኃላፊነት እንደተጠበቀ ሆኖ እንደ ምክር ቤትም የጋራ ኃላፊነት አለበት ማለት ነው። ስልጠናው ከተጠናቀቀ በኋላ ከሚያዝያ 6 2014 ዓ.ም ጀምሮ ምክር ቤቱ በተለያዩ አጀንዳዎች ላይ ምክክር እንደሚያደርግ የሲዳማ ክልል ምክር ቤት አፈ ጉባኤ አቶ ዘነበ ዘርፉ ተናግረዋል። ምክር ቤቱ ለአራት ተከታታይ ቀናት ነው የሚቆየው። 9 ወር እቅድ አፈጻጸም ዙሪያ ውይይት ያደርጋል። በዚህ ውይይት ላይም ሰፊ ጉዳዮች ይነሳሉ በሚል እንጠብቃለን። ይህም ሲባል ምንድን ነው? በአምስት ቡድን ነው የተደራጀው ምክር ቤቱ። በአምስቱ ቡድኖች እያንዳንዱ ቡድን ሰፊ እድል አግኝቶ ያልገቡትን ጉዳዮች ወይም በየአካባቢው ዋና ዋና የህዝብ ጥያቄዎች መመለስ አለባቸው በሚሉት ዙሪያ እያንዳንዱ ቡድን እንዲወያይ ሰፊ እድል የሚሰጥ ነው። ከዛም ደግሞ የተለያዩ አጀንዳዎች እንደሚኖሩ ነው።